የዓለማችን አምባገነኑ መሪ ኢሳያስ አፈወርቂ የቋጠረውን ቂም ለመወጣት ከፋሽስቱ አብይ አህመድ ጋር በመተባበር በትግራይ ሕዝብ ላይ የጄኖሳይድ ጦርነት በማካሄድ ከፍተኛ ግፍና በደል አድርሷል፣ እያደረሰም ይገኛል። ለኤርትራ ሕዝብ ሰላምና ነጻነት ከጎኑ ሆኖ መስዋዕት የከፈለው የትግራይ ሕዝብ ላይ በአምባገነኑ ኢሳያስ አፈወርቂ የደረሰው ግፍ አሳፋሪና አስነዋሪ ድርጊት መሆኑ ብሎም ለኤርትራውያን ትልቅ የቤት ስራ መሆኑን የቀድሞ የኤርቲቪ ጋዜጠኛ ሰናይ ገብረ መድህን ገልጿል። አሁን ትግራይ ላይ እጅግ አስነዋሪና እጅግ በዘመናችን ይፈጸማሉ ተብሎ የማይፈጸሙ አይነት ነውረኛ እና ዘግናኝ የሆኑ የዘር ማጥፋት ወንጀሎችን የፈጸሙ ወታደራዊ መሪዎችን መፍጠር ችሏል። ለእኛ ለኤርትራውያን ትልቁ የቤት ስራ እሱ ነው። የትግራይ ህዝብና የትግራይ ፖለቲካ መሪ ድርጅቱ ህወሓት ለኤርትራ ህዝብ ነፃነት መስዋዕትነት ከጎኑ የከፈለ አብሮ ፖለቲካዊና ዲፕሎማሲያዊ እርምጃን የወሰደ እያንዳንዳችን ኤርትራውያን ልባችን ያዘነበትና ልባችን የተሰበረበት የምናፍርበትን ብቻም ሳይሆን ቀና ብለን እንደ ኤርትራዊ ለመናገርም ለማየትም ያፈርንበትና ያዘንበት ሁኔታ ውስጥ ነው የገባ ነው። የኤርትራ ህዝብ በአምባገነኑ የጭቆና ቀንበር ተይዞ በአደባባይ ሀሳቡን የመናገር መብት ቢነፈግም ይህ በትግራይ ህዝብ ላይ የተፈጸመው ድርጊት ግን ፈጽሞ የማይወክለው ነው ያለው ጋዜጠኛ ሰናይ፣ የኤርትራ ህዝብ አሁንም በአምባገነኑ ኢሰብአዊ ድርጊት የሚያዝን መሆኑን ገልጿል። እንደ ህዝብ በኢሳያስ ሰራዊት እየተፈጸመ ባለው ሁኔታ እጅግ በጣም የሚያዝን ህዝብ እና ከትግራይ እኮ ተዘርፎ የተወሰዱ ንብረቶችን አትግዙ ሁሉ እኮ ብለው ያወገዙ ቤተክርስቲያናት አሉ፣ የካቶሊክ ቤተክርስቲያኖች አሉ፣ አትቅረቡ ብለው ያወገዙ አሉ። እነዚህ እጅግ በጣም ማሳያዎች ናቸው። ኤርትራ ህዝብ ከነዚህ ያሉት ጋር የመፍራት ፍላጎት የለውም። ነገር ግን የኤርትራ ህዝብ ቀደም ብሎ ተነጥቋል፣ ሁሉንም ወታደራዊ አቅሙን ተነጥቋል፣ ፖለቲካ አቅሙን ተነጥቋል። የአማራ ተስፋፊ ኃይሎች አሁንም ከአምባገነኑ ኢሳያስ ጋር ለጥፋት ቢጣመሩም ቀድሞውንም ቢሆን ፍላጎታቸው የኤርትራ የባህር በርን እንጂ ከህዝቡ ጋር በሰላም መኖር እንዳልሆነ ያብራራል። የአማራ ልሂቃን የምንላቸው የአማራ ኃይል የምንላቸው እኮ የኤርትራ ነፃነትን ከመጀመሪያውም ጀምሮ የማይቀበሉን ብቻም ሳይሆን ለኤርትራ ህዝብ ነፃነት ወይም ለኤርትራ ህዝብ ክብር ሳይሆን ለባህር በር ብቻው የሚያስቡን ደጋግሞ አሳይቶናል። ሌላው ቀርቶ ኤርትራ ነፃነት ስትወጣ አንገቷ ተቆረጠ የሚሉ የነበሩ የአማራ ኃይሎች የኤርትራ ህዝብ ከነዚህ ኃይሎች ጋር የመስራት ፍላጎት አለው ወይ ብለን ካል የለውም። የኤርትራ ህዝብ ከጭቆና ተላቆ በሰላምና በነፃነት እንዲኖር ከፈለገ በውጭም ሆነ በሀገር ውስጥ ያለው ኤርትራዊ በአንድነት ሊታገል ይገባል ሲልም ጋዜጠኛ ሰናይ ገብረ መድህን አሳስቧል። በሚያሳዝን ሁኔታ ወደኋላ ነው እንደገና 40-50 ዓመት የተመለሰችው የፖለቲካ ሽንፈቱ፣ ዲፕሎማሲያዊ፣ የኢኮኖሚው ሁሉም ነገሩ በሁሉም ነገር ይሄን ጭምር ለማቆም እንግዲህ በኤርትራ መከላከያ ስራ ውስጥ ያሉ አዛዦች፣ የፖለቲካ ኃይሎች ኢሳያስ አፈወርቂ እና ቡድኑን በየትኛውም መንገድ ሊያስወግዱ የሚችሉበትን እርምጃ ሊወስዱ ይገባል፣ እኛም ጭምር ማለት ነው። ለኢሳያስ አፈወርቂ መወገድ በጋራ ልንሰራና ልንጮ በተግባርም በዓለም አቀፍ ዲፕሎማሲውም በምንም ልንሰራ ይገባል ብዬ አምናለሁ።